ሰላም እንዴት ናችሁ? ዳኒ.እንግሊሽ ነኝ። ዛሬ እንግሊዘኛን ከመሰረቱ ለመረዳት ለምትፈልጉ ሰዎች እነዚህን ነገሮች እንድትከተሉ አሳያችኋለሁ፣ መክራችኋለሁ። እስቲ ምንድናቸው? ለምሳሌ አንድ ቃል አለ እንግሊዘኛ ውስጥ። ያንን ቃል እንዴት እንደምንጠቀመው ነው በተለይ ብዙ ሰዎች ግራ የገባቸውን ነገር ነው ዛሬ ይዤላችሁ የመጣሁት። እንደተለመደው ሰብስክራይብ አድርጋችሁ ጀምሮ አዳዲስ ይሆናችሁ። ሌሎቻችሁ ደግሞ ሼር አድርጉ፣ ለሌሎች ላልደረሳቸው ይድረሳቸው። ላይክ ለማድረግንም አትርሱ። ዛሬ ላወራችሁ የፈለኩት ግን አንድ ሚስጥር ነው። በተለይ ቨርቦችን እንዴት አድርገን በቀላሉ እንጠቀማቸው የሚለውን መንገድ ለማሳያችሁ። መጀመሪያ ምን ታደርጉ መሰላችሁ? ቨርቦቹን እንክፈላቸው፣ በታይም እንደርድራቸው። ሎክ ለምሳሌ ቨርቦች በሁለት ይከፈላሉ። ሬጉላር ኤንድ ኢሬጉላር ተብለው መደበኛና መደበኛ ያልሆኑ። መደበኛ የምንላቸው አብዛኛውን ጊዜ ኢዲ የሚጨምሩ ናቸው። ቨርብ 1 ቨርብ 2 ላይ ኢዲ ይጨምራል፣ ቨርብ 3 ላይ ኢዲ ይጨምራል። ኢሬጉላር የሆኑት ግን ይሄን ይጨምራሉ ብለን ህግ የላቸው። እንዴት እንደምናወራባቸው ነው ማሳያቸው። ለምሳሌ ከመደበኛ እንነሳ። ቶክን ውሰዱ። ለምሳሌ ቶክ ቨርብ 1 ነው አይደለ? ወደ ሁለተኛ ቀይሩት፣ ቶክድ። ሶስተኛ ቀይሩት፣ አሁንም ቶክድ፣ መደበኛ ስለሆነ። ከዛ አይንጂ ጨምሩበት፣ ታኪንግ። 4 ቦታ ክፈሉት፣ በ4 መንገድ አስቀምጦት ማለት ነው። ልክ እንደዛ ካረጋችሁ በኋላ ምንድነው የምታረጉት መሰላችሁ? በአንደኛው ግስ ምንድነው ማወራው? በሁለተኛው ምንድነው ማወራው? በሶስተኛው ያንን ነው የምናረገው። ከዛ በአይንጂ። ይሄንን ካወቃችሁ እርግጠኛ ሆኜ ነው የምነግራችሁ፣ እንግሊዘኛ ለመናገር አትፈሩ። አንደኛውን ግስ በአንደኛው ላይ ያለው፣ ምክንያቱም ማናቸውም አፕ ላይ ዳውንሎድ አድርጋችሁ አያችሁ እነዚህን ቃሎች መጠቀም ትችላላችሁ፣ ይዘረግፍላችኋል አፑ። ግን እንዴት እንደምትጠቀሙት ካላወቃችሁ it doesn't make sense፣ ትርጉም አይኖርም። ስለዚህ አንደኛ ላይ ያለውን ምንድነው የምንገልጽበት መሰላችሁ? አንደኛ ጀነራል የሆኑ ነገሮችን፣ ጀነራል የሆኑ በተፈጥሯዊ ወይም በሳይንሳዊ የሚታወቁ ነገሮችን ነው የምናወራው፣ ወይንም እኛ ልናረጋቸው የምንችላቸው በቃ ኖርማል የሆኑ የዕለት ተዕለት ሁኔታችን፣ ድርጊቶቻችን ሊሆኑ ይችላሉ። ሁለተኛ ፍሪኩዌንሲ፣ ድግግሞሽ። በደንብ አስተውሉ። አንደኛ ጀነራል የሆኑ ነገሮችን ብያለሁ። ለምሳሌ I live in ኢትዮጵያ፣ ኢትዮጵያ ውስጥ ነው የምኖረው። በቃ ሊቭ ስንተኛው ነው ማለት ነው? ሊቭ አንደኛ ነው አይደለ? በቃ ይሄ ጀነራል ነው። ለምሳሌ ሌላ a fish lives in the water፣ a fish lives in the water፣ አሳይት ነው የሚኖረው ውሃ ውስጥ። አለቀ፣ lives። ስለዚህ አንደኛው ላይ ያለውን ነው የምንጠቀመው። ነጠላ ከሆነ s እንጨምርበታለን፣ ፔሪድ። ይሄ ጀነራል የሆነ ነገር ስናወራ ነው። ሁለተኛው ፍሪኩዌንሲ ያልነው ደግሞ ድግግሞሽ ያላቸውን ጊዜዎች በመጨመር ነው። ለምሳሌ sometimes፣ usually፣ always፣ often፣ annually፣ yearly፣ daily፣ every day፣ every night፣ every week፣ every Monday፣ every Sunday። እነዚህ ስናስገባ ያው ጀነራል የነበረው ምን ይሆናል? ፍሪኩዌንሲ ይሆናል፣ ድግግሞሽ ይሆናል። ስለዚህ ለምሳሌ I drink water every day፣ I drink 2 glasses of water every day። አሁን every day ስለገባ ያው ቨርቧን ነው የተጠቀምኩት፣ ምን ሆነ? ድግግሞሽ ሆነ። በቃ ስለዚህ አንደኛ ላይ ያሉትን ምን ለማውራት ነው የምንጠቀመው? ድግግሞሽን ወይንም ጀነራል ትሩዝን። አሁን ችግሩ ምንድነው? ብዙ ሰዎች አንደኛው ላይ ያለውን ግስ ይወስዱና ያለፈ ነገር የሆነ አይደለም። ለምን? በቃ ከዚህ ውጪ ሌላ ነገር ለማውራት ካልሞከርን ሳነሳቀቅ እናወራለን። በቃ አንደኛ ላይ ያሉትን ተወስዱና አንደኛ ጀነራል ትሩዝ። ጀነራል ትሩዝ ማለት የተለመዱ ከኛ ጋር ያሉ ነገሮች፣ ወይ ደግሞ ድግግሞሽ። በቃ ሳትቀይሩ ሳትጨምሩ ምንም ነገር ሳታደርጉ ማለት ነው። ነጠላ ከሆነ ባለቤቱ ኤስ ብቻ ትጨምራላችሁ። a fish lives in the water ብላችሁ በማለት ማለት ነው። My mom cooks pasta every Sunday። አያችሁ? cooks በቃ ነጠላ ስለሆነች
ሁለተኛ ላይ ያለውን ደግሞ ምን ለመግለጽ ነው የምንጠቀመው? ሁለተኛ ላይ ያለውን ድርጊቱ ከሆነ ሰዓት በፊት የተፈጸመ መሆኑ በቃ ቅርብ ጊዜ በተለይ ቅርብ ሰዓት በፊት የተፈጸመ ነገር ለማውራት ነው የምንጠቀመው። ለምሳሌ I cooked pasta for dinner last night። አያችሁ? I cooked ኩክ የነበረው ኩክ ምንም አይጨምሩም። አንዳንድ ሰው ወዝ ምናምን አይጨምርም። I cooked pasta for dinner last night በቃ አለቀ። I met Hannah yesterday። ይኸው ሚት የነበረው ምን አደረጋችሁ? met I met Hannah yesterday አለቀ በቃ። ስለዚህ ሁለተኛውን ቅርብ ሰዓት በፊት የፈጸማችሁትን ነገር ለማውራት ትጠቀማላችሁ። ለሁሉም ባለቤት እንደዛ ነው የሚሆነው። she ይሁን he ይሁን whoever the subject is። ሶስተኛው ላይ ያለውን ደግሞ ምን ለመግለጽ ነው የምትጠቀሙት? ሶስተኛው ላይ ያለውን ደግሞ ድርጊቱ ተፈጽሞ አልፎ ግን የዛ ድርጊት ውጤቱ ወይንም ስሜቱ በተለይ የተደረገው ድርጊት ውጤቱ አሁን የሚታይ መሆኑን ለመግለጽ ነው። ድርጊቱ ግን አልፏል። በደንብ አስተውሉ። the action or the activity is already done። the action is already done past ነው አልፏል። ግን ድርጊቱ ቢያልፍም ውጤቱ የሚታይ መሆን አለበት ነው። ለምሳሌ I have served dinner። I have served serve የነበረው አንደኛው ነው፣ ሁለተኛው served ነው፣ ሶስተኛው served ነው። ስለዚህ ሶስተኛውን ስንጠቀም መጀመሪያ ደረጃ have እና has መጨመራችሁን እንዳትረሱ። have እና has ትጨምራላችሁ። አድም ይጨመራል። በፊት ተደርጎ ያለቀለት ውጤት አሁን ውጤት የሌለው ከሆነ ግን have እና has ከሆነ ውጤቱ አሁን ያለ መሆን አለበት። የሚታይ ነገር መኖር አለበት። ድርጊቱ ቢያልፍም have እና has ይጨመራል ማለት ነው ከፊት። ስለዚህ I have served dinner ብል ራት አቅርቤ ያለው ብል አሁን ራቱ ምን ሆኗል ማለት ነው? ቀርቧል። ግልጽ ነው። I have cooked dinner ራት ሰርቻለሁ ብል ራቱ አልተበላም ማለት ነው። ስለዚህ እንደዚህ she has cleaned the house ቤቱን አጽድታለች ብንል ምንድን ነው ማለት ነው? ቤቱ አሁን ንጹህ ነው። ያጸዳችው እኮ ከሆነ ሰዓት በፊት ጠዋትም ሊሆን ይችላል። አሁን እኛ ከሰዓት ላይ ሆነን ብናወራ ግን ቤቱ አሁን ንጹህ ነው። ስለዚህ የተደረገው ድርጊት አልፏል፣ ግን ውጤቱ ያለ ነገር መሆን አለበት። ስለዚህ ሀብና ማን ነው ሶስተኛውን ስትጠቀሙ ሀብና ሀስ ከኋላ መጨመራችሁን አትርሱ። ሀድም ይቻላል። ሀድ ግን ከአሁን ጋር የሚያገናኘው ነገር ስለሌለ ነው። ስለዚህ she has cleaned the house ካላችሁ ቤቱን አጽድታለች ካላችሁ አሁን ንጹህ ነው። ግልጽ ነው አይደለም? አዎ። የመጨረሻው ጋር ስንመጣ አይንጂ ለምናረገው ነው። አይንጂ ለምን እናረጋለን? መጀመሪያ አይንጂ ከማድረጋችን በፊት አይንጂ ለማድረግ ረዳቶች እንደሚያስፈልጉን ሁሉ አእምሮአችሁ ውስጥ ማስቀመጥ አለባችሁ። እነዚህ አይንጂ ለማድረግ የሚያስፈልጉን ረዳት ግሶች ወይ ሄልፒንግ ቨርቦች ማን ናቸው? 7 ናቸው። is are am was were be been። አሁን እነዚህ ሰዓቶቹ ነው የሚለያዩት። ለምሳሌ ኢዝን፣ አርን፣ አምን ተጠቅመው አንድ ሰው ከዚህ ጋር ካሉት ጋር የፈለገውን አይንጂ ቢያስገባ አሁን እየተደረገ ስላለው ነገር ነው የሚያወራው። ለምሳሌ I'm listening you ቢል አንድ ሰው I am listening you ቢል አሁን እየሰማሁ ነው ማለት ነው። My mom is making coffee። እናቴ ቡና አሁን እያፈላች ነው ማለት ነው። We are practicing English። we are እኛ ደግሞ እንግሊዘኛ እየተማርን ነው ወይም እየተለማመድን ነው። ስለዚህ is እና are am አሁን እየሆነ ያለውን ነገር ነው የሚያወሩት አይንጂ ስናስገባ ማለት ነው። ወዝና ዌር ካረግን ደግሞ ድርጊቱ ከሆነ ሰዓት በፊት እየተደረገ ነበር፣ አሁን ቆሟል። ቅርብ ሰዓት በፊት ነው ታዲያ። ለምሳሌ my mom was making coffee። my mom was making coffee ቡና እያፈላች ነበር። I was watching TV። I was watching TV እኔ ደግሞ ቴሌቪዥን እያየሁ ነበር። we were ብዙ ሲሆኑ ደግሞ ወይንም አንተ ደግሞ ተኝታ ነበር ምንለው you were sleeping። you ለዩ እና ለብዙ ሲሆን were ነው የሚሆነው። you were sleeping we were practicing። እንደዛ እናደርጋለን ማለት ነው።
ቢ ደግሞ ገና ፊውቸር ቀጣይ ጀምሮ የማይቆም ነገር ነው። ለተወሰነ ሰዓት ነው የሚቀጥለው። ለምሳሌ I'll be reading tonight, I will be reading tonight will እንጨምራለን ከፊት ለፊት ወይንም ሞዳል ቨርቦችን will I will be ገና ይጀምርና ለአጭር ሰዓት ግን ይቀጥላል። ረጅም ጊዜ አይደለም የሚቀጥለው። ቢንን ስንጠቀም ቢን ከኋላ have እና has መኖር አለበት። hadም ይቻላል ግን ከአሁን ጋር አይገናኝም። have been has been ብለን ማለት ነው። ስለዚህ she has been ብንል ወይንም I have been ብል ከሆነ ጊዜ ጀምሮ እስካሁን ያልቆመ ነገር ነው ማለት ነው። እስካሁን ያልቆመ በደንብ አስተውሉ። ስለዚህ ለምሳሌ I have been studying English since last month ካለፈው ወር ጀምሮ እንግሊዘኛ እየተማርኩ ነው፣ አሁንም አላቆምኩም። She has been sleeping since morning ከጠዋት ጀምሮ ተኝታ ነበር፣ እስካሁን አሁንም ተኝታለች፣ አልተነሳችም። ስለዚህ አንድን ግስ ትወስዱና በአራት መንገድ ታስቀምጡታላችሁ። verb 1, verb 2, verb 3 ing። verb 1 ስታደርጉት ቅድም እንደነገርኳችሁ ተመልሳችሁ አዳምጡት። verb 2 ስታደርጉስ ቅርብ ሰዓት በፊት የፈጸማችሁ ነው። verb 3 እንዳልኳችሁ ነው የመጨረሻው። ing ስታደርጉ ደግሞ ምንድነው የሚሆነው ማለት ነው? ረዳት ግሶችን ታስገባላችሁ። ረዳት ግሶችን መከፋፈል ሰዓቶቻቸውን፣ ጊዜያቸውን ያሁን ከሆነስ ጊዜ በፊት እያላችሁ ማለት ነው። ቀጣይ ደግሞ የሌሎቹን ይዤላችሁ እመጣለሁ። እንዴት እንደዚህ በቀላሉ እንግሊዘኛ መናገር የምትችሉባቸው መንገዶች። አዎ እናንተ ፕራክቲስ ማድረጋችሁን አትርሱ። This is Daniel.english. See you next time.